Selam, Şamsı Baralov. Zarece ilaçı metaut ya Samsung Mirt yoğunun Earbuds'ı no. Yeh Earbuds Samsung Galaxy Buds Plus ibalal. Ya Samsung kampanya indim takut besilik, be TV, be friz, be telayı. Ta ki original brand yoğunu kauç ta vokal Samsung. Samsung ya, betrusum no, ingidi minna kau. ዛሬ እንግዲህ በኢርፎን ይዤላችሁ መጥቻለሁ። ይህ ኢርበድ እንግዲህ ገመድ አልባ ነው። በብሉቱዝ ማንኛውም ስልክ ላይ ልንጠቀምበት እንችላለን። ሳምሰንግም ሆነ ማንኛውም አይፎንም ሊሆን ይችላል። በጣም ደስ የሚለው ፓርት ደግሞ አንድ ቻርጅ ካረግ ነው። ይህ ኢርበድ 11 ሰዓት ያለ ማቋረጥ ይሰራል። ወዲያው ካለቀብን ደግሞ እዛው ኬዙ ላይ ከተን ወዲያው ወደ ቻርጅነቱ ይመለሳል ማለት ነው። ያ 11 ሰዓት ለነጠቀም እንችላለን ቀጥታ 11 ሰዓት ሙሉ ብንጠቀምም ወዲያው በቃ ቻርጅ ያረጋል ማለት ነው እና እስቲ እየከፈትን እና ያለን አሁን ይህ Samsung Earbuds ለማውራትም የራሱ ከግራም ከቀኝ ማይክ አለው። ስልክ ስናወራ በጣም ጥርት ያለ ድምጽ ነው የምንሰማው። እንግዲህ እዚህ ላይ AKG ይባላል። AKG ካምፓኒ የሳውንድ ነክ መሳሪያዎች በማምረት ይታወቃል። እንደ ማይክ እና እንደ ኢርፎን እና ሳውንድ ስፒከሮችን ያመርታል እና ከሳምሰንግ ጋር ተጣምሮ የሰሩት ነው። AKG ማለት ልክ እንደ የዶክተር ድሬ ካምፓኒ አለ ለምሳሌ ቢትስ የሚል ካምፓኒ ያው የቢትስ ኢርፎን ደግሞ ባለፈው ሳምንት ለቅቄ ነበር እሱን ሊንኩን እዚህ ላይ ታገኙታላችሁ ስለዚህ ወደ ሳምሰንግ ስንመለስ AKG ልክ እንደ ቢትስ ታዋቂ ካምፓኒ ነው የሳውንድ ጥርት ያለ ድምጽ በመልቀቅ የሚታወቅ ካምፓኒ ነው ኢርፎን ማለት ድምጹን የምንሰማውንም የምናወራውን ድምጽ በAKG ነው እንግዲህ የተሰራው ያው ሁለቱም ያው ተጣምሮ ነው የሰሩት ማለት ነው እሺ እዚህ ጋር ማንዋል እናገኛለን እንግዲህ በጣም ደስ የሚለው Samsung Earbuds Plus 3 ደቂቃ ቻርጅ ካረግናት 1 ሰዓት ይሰራልናል ማለት ነው በጣም የቻርጅጉ ሁኔታ በጣም ያስደስታል ይሄ Earbuds ኦኬ ኩክ ጋይድ ይላል እዚህ ጋ እንግዲህ ምን አለ እንግዲህ እኔ ገና መክፈቴ ነው እንግዲህ ምንም አላየሁትም ቀድሜ የጆሮ ቅያሪዎች አሉ ድንገት ጆሮአችን ላይ የምናደርገው ሲቆሽሽ በተለያየ መንገድ የምንቀይረው ወይ ደግሞ ሲጠፋብን ልንቀይረው የምንችለው ወደ አራት አለ ለሁለቱም ሳይዝ ይህም እንደዛ ጆሮ ላይ የሚቀመጥ ነው ተመሳሳይ ነው ሁለት ሁለት አለ አራት አራት አለ ማለት ነው ትርፍ ናቸው እነዚህ ተቀማጭ እዚህ ጋር ደግሞ ሲ ኬብል ታይፕ ነው እሺ ወደ ማነው እንግዲህ እና እንግዲህ ሳምሰንግ ጋላክሲ ሳምሰንግ ሳውንድ ባይ AKG ይባላል ቅድም እንዳልኳችሁ AKG ሳውንድ ካምፓኒ ነው ይታወቃል ይሁን እንግዲህ በጣም ያምራል ነጭነቱ በጣም ደስ ይላል እንግዲህ ይሄ ሌፍት እና ራይት ነው ለየብቻ ነው እዚሁ ነው ቻርጅ የሚሆነው መጀመሪያ ራሱን ቻርጅ እናደርጋለን ይህን ኬዝ ቻርጅ ካደረግን በኋላ ይሄኛውን ኢርፎኑን ቻርጅ ያደርጋል ማለት ነው ይህ እንግዲህ ያው አንድሮይድም አይፎንም እንጠቀም እንችላለን ማለት ነው ዋናው ብሉቱዝ ብቻ መኖሩ ነው የሚጠበቀው እስቲ አጠቃቀሙን እናያለን አውጥተን እናያስ ወዲያው ደግሞ ስናወጣት ወዲያው በራ ማለት ሲነቀል ወዲያው ራሱ ኮኔክት ለማድረግ ነው የሚፈልገው ማለት ነው ሲቀመጥ ያው ኮኔክት አይሆንም ይጠፋል ማለት ነው በራሱ ጊዜ ወደ ቻርጅ ያደርጋል እዛ ውስጥ ስነቅላት ወዲያው ፔሪንግ ወደ ፔሪንግ ይመጣል ማለት ነው ወዲያው ወደ ስልካችን ጋር ለመገናኘት ነው የሚመጣው ማለት ነው ይሄ ኬዝ ያው ቻርጅ ነው የሚያደርገው ኢርፎኑን ማለት ነው ውስጡ ያለው ኢርፎኑን ቻርጅ ያደርግልናል ኬዙ ማለት ነው እና ይሄ ኬዝ አሁን ይመቻል እንደዚህ ለመያዝ ኪሳችን ላይ ለመያዝ በጣም ኢዚ ናት እስቲ ኪሴ ላይ አድርጌ አንድ ላሳያችሁ እንዲያርገን ኪሳችን ላይ እንዲ ኦልሬዲ በቃ ማስቀመጥ ይችላል ማለት ነው
አያስፈግርም። ያ መጀመሪያው አጠቃቀሙ በዩኤስቢሲ ታይፕ ኬብል አለ። ሰክተን ቻርጅ እናረጋለን ይሄን ፓወር ባንኩን ለኢርፎኑ የሚያገለግለው ማለት ነው። ቻርጅ ካረገ በኋላ በቃ መጠቀም ነው ማለት ነው። ልክ ቻርጅ ሲያለቅም ደግሞ ይሄን ራሱ ነው ቻርጅ መልሰን ይሄን ቻርጅ እናረጋለን ማለት ነው። ይሄ ደግሞ ቻርጅ ካረገም በኋላ ይሄ እንደተቀመጠ ኢርፎኑ እቺን ኢርፎኖቹ እንደተቀመጡ እዚሁ እንደተቀመጡ ቻርጅ ያረጋል ማለት ነው። ተጠቅመን ስንመልሰው እዚሁ ስንከተው ወደ ራሱ ቻርጅ ማድረግ ይጀምራል ማለት ነው። ኢርፎኑን ቻርጅ ያረጋል ማለት ነው። Samsung Galaxy Buds Plus ምን ፊውቸር አለው? ደስ ካለኝ ነገሮች ለምሳሌ እቤታችን ወይ ሙዚቃ ወይ ቁርአን ወይ መዝሙር በመናዳምጥበት ጊዜ ምንም ነገር ከጀርባ መስማት ካልፈልግን ይሄ አምቢየንት አዌር የሚባለውን ኦፍ እናረጋለን። ኦፍ አርክ ነው ማለት ከውጭ የሚመጣ ድምጽ ምንም ነገር አንሰማም ማለት ነው። በቃ እዚህ ላይ ያለውን ድምጽ ብቻ ነው የምንሰማው። የከፈትነውን እዚህ ላይ ያለውን ድምጽ ብቻ ነው የምንሰማው ማለት ነው። በተቃራኒ ደግሞ ኦን ካረግነው መንገድ ላይ በምንጓዝበት ጊዜ ለምሳሌ የመኪና ድምጽ፣ የሰው ጫጫታ ምናም የተለያየ ሊሆን ይችላል። እዛኔ አዌር መሆን አለብን፣ መጠንቀቅ አለብን ማለት ነው። ይሄን ብቻ መስማት የለብንም ጆሮአችን ላይ ከውጭ የሚመጣውን ድምጽ ለምሳሌ የመኪናም ሊሆን ይችላል ወይ የሰውም ሊሆን ይችላል እኩል እንድንሰማ ያደርግልናል ማለት ነው። ይሄኛውን ኦን ስናረግ ማለት ሁለቱንም 50-50% እንሰማለን ማለት ነው። የውጭንም ድምጽ እንሰማለን እንደገና ኤርፎን ውስጥ ምን ሰማውን ማንኛውም ነገር እኩል እንሰማለን ማለት ነው። ከዚህም ከዛም ማለት ነው። ኦፍ ካረግነው ግን በቃ ሙሉ በሙሉ ምን ሰማው ድፍን ያለ እዚህ ላይ ያለውን ድምጽ ብቻ ነው ምን ሰማ ማለት ነው። ይሄ አንዱ አሪፍ ፊውቸር ነው ማለት ነው። እንደገና ያው ቅድም እንዳልኳችሁ 11 ሰዓት ያለ ማቋረጥ ያለ አንድ ቻርጅ ካረግነው 11 ሰዓት ይሰራልናል ማለት ነው። እና ነቅለን ደግሞ እዚሁ ላይ ስናረገው ኢርፎኑን መልሶ ቻርጅ ማድረግ ይጀምራል ማለት ነው። ይህም ያገለግለው ልክ እንደ ፓወር ባንክ ያገለግልናል ማለት ነው። ከዛ በኋላ ቤት ስንገባ መልሰን ይሄኛውን በቤት ገብተን ቻርጅ እናረጋለን ማለት ነው። ይሄን ራሱ ቻርጅ እናረጋለን ማለት ነው። Samsung Galaxy Buds Plus ዋጋው 1500 ብር ነው። የምታገኙት ቴዲ ሱቅ ነው የምታገኙት። ቴዲ ሱቅ የሚገኘው ብሔራዊ ቲያትር አካባቢ ይገኛል። ስልኩን አስቀምጥላችኋለሁ ከታች፣ ቴሌግራም አድራሻውን ከታች አስቀምጥላችኋለሁ። በዛ ኢንፎርሜሽን ጠይቃችሁ ሄዳችሁ ማግኘት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ ያው ሰብስክራይብ አድርጉ። ሰብስክራይብ ካረጋችሁ የተለየ ለየት ያለ እንደዚህ ኤሌክትሮኒክስም ሊሆን ይችላል ዋየርለስ፣ ከቲቪ እቃዎች፣ ከሞባይልም በቃ ለየት ያሉ እቃዎች አስተዋውቃችኋለሁ። እንግዲህ ለዛሬ ይህ ነበር። በሚቀጥለው እስክንገናኝ ሰላም።